ከኢትዮጵያ አትክልትና ፍራፍሬ አምራቾች ማህበር ጋር አብሮ ለመስራት የሁለትዮሽ ስምምነት ዛሬ ይፈራረማሉ። ስምምነቱ ቀደም ሲል የኢትዮጵያ አትክልትና ፍራፍሬ አምራቾች ማህበር ምርቶችን ወደ ውጭ ለመላክ ያሉበትን ችግሮች ለመቅረፍ ያለመ ነው ተብሏል። ስምምነቱ በኢትዮጵያ ባሉ የባለሀብት እርሻዎችና በተቀባይ ሀገር ገዢዎች መካከል የገበያ ትስስር መፍጠርም የሚያስችል ሲሆን፣ ይህም ቀደም ሲል ለባለሀብቶቹ ዋነኛ ችግር የነበረውን የመረጃና የገበያ ትስስር በጥናት በመለየቱ ዘርፉን ለማገዝ መሆኑም ተመላክቷል። ከዚህም በተጨማሪ በኢትዮጵያ የአትክልትና ፍራፍሬ አምራቾች ማህበር የምርት ምርመራ ላይ የሚስተዋሉ የተለያዩ አሰራሮች መኖራቸውን ኢንተርፕራይዝ ፓርትነርስ በጥናት ላይ ይቻሉ ያለ ሲሆን፣ የሁለትዮሹ ስምምነት በኢትዮጵያና በተለያዩ ሀገራት ያለውን የምርት ምርመራ ልዩነት ለማጣጣም አይነተኛ ሚና ይኖረዋል ነው የተባለው። ስራው በአንድ አመት ውስጥ የሚፈጸም ሲሆን ለዚህ ስራም 9 ሚሊዮን የሚጠጋ ብር በጀት ተይዞለታል። በስምምነቱ ከ3000 በላይ ዜጎች የስራ እድል የሚፈጥር ሲሆን ከእነዚህም ውስጥ 70% ሴቶች ይሆናሉ ነው የተባለው። ከውጭ ወዳገኘ ነው የቢዝነስ